سلام تينا استلنا أدمج تملكاتو تشاتشن يه حمر ميديانو يه ساعتو زين عيزان اللا تشو كاربنالك ساعتو زين عوشگار سنتا يو بيت ماريام نن عبراتشون كوي سبا آوي كاوس كمي باباس باچو حاگرات زرزر إثيوبيا هولت تنيا تواليج يه نداج دقوماو لالي بنت ماقالتو تغلزا የጦር መሳሪያ ዝውውርና ኮንትሮባንድ ንግድ የተሳተፉ ከ500 በላይ ተጠርጣሪዎች በቁጥጥር ስር ውለዋል። በአልጣሽ ብሔራዊ ፓርክ ሰደድ እሳት ተከሰተ። በህንድ የተከለከለ አልኮል የጠጡ 30 ሰዎች ሲሞቱ የተቀሩት ለአይነ ስውርነት ተዳረጉ። ከዜናዎቹ ጋር ስንታየው በተማሪያ ማብሬ ቆያለሁ የሃመር ሚዲያ ዜናዎችን ላይክ እና ሼር በማድረግ ሚዲያችንን ደሞ ሰብስክራይብ ያደረጋችሁ አብራችሁን ተሆኑ ዘንድ በአክብሮት እንጠይቃለን ወደ ዝርዝሮቹ ሰባዊ ቀውስ በሚባባስባቸው ሀገራት ዝርዝር ኢትዮጵያ ሁለተኛ ተብላለች እንደ አውሮፓውያን አቆጣጠር በ2023 ሰባዊ ቀውስ ከሚባባስባቸው ሀገራት ዝርዝር ውስጥ ኢትዮጵያ በሁለተኛ ደረጃ እንደተቀመጠች ነው መረጃው የሚያትተው ኢንተርናሽናል ሪስኪው ኮሚቴ ታህሳስ 5 2015 ዓ.ም ባወጣው መግለጫ በ2023 ሰባዊ ቀውስ ይበረታባቸዋል ተብለው የሚጠበቁ 20 ሀገራትን ይፋ ያደረገ ሲሆን ከሶማሊያ ቀጥሎ ኢትዮጵያ በሁለተኛ ደረጃ ተጠቅሳለች በየአመቱ ለአደጋ የተጋለጡ ዝርዝር በሚወጣበት ሪፖርት ላይ በግንባር ቀደምትነት የተቀመጠችው ሶማሊያ፣ ኢትዮጵያና አፍጋኒስታን ናቸው። በምስራቅ አፍሪካ የተባባሰ ድርቅ ያሳደረ ካለው ተጽዕኖ ባሻገር የምጣኔ ሀብት ቀውስ እንደ አፍጋኒስታን ያሉ ሀገራትን መፈተኑን እንደሚቀጥልም ሪፖርቱ ጠቁሟል። በዝርዝሩ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ የመን፣ ሶሪያ፣ ደቡብ ሱዳን፣ ቡርኪና ፋሶ ሃይቲ እና ዩክሬን ተካተዋል። የነዳጅ ድጎማው ለሌብነት መጋለጡን ጥናት አመልክቷል። የነዳጅ ድጎማው ከታለመለት ዓላማ ውጪ ለሌብነት መጋለጡን ኮንትሮባንድና ብክነትም በስፋት እየተስተዋለ መሆኑን በጥናት ማረጋገጡን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ነው የገለጸው። በኢትዮጵያ የህዝብ እንባ ጠባቂ ተቋም የታለመው የነዳጅ ድጎማ አተገባበር በአፈጻጸም ሂደት ላይ ያጋጠመው ችግሮችን የዳሰሰ የጥናት ውጤት ይፋ አድርጓል። የኢትዮጵያ የህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ የጥናቱ ዓላማ ህብረተሰቡ ከታለመለት የነዳጅ ድጎማ አሰራር ተጠቃሚ መሆኑን ለማረጋገጥና በዘርፉ የሚስተዋሉ ችግሮችን ለመለየትና ቀጣይ የመፍትሄ እርምጃ ለመውሰድ እንዲቻል ነው ብለዋል። የነዳጅ ድጎማው የመንግስትን ወጪ ለመቀነስ ከዘርፉ የሚገኘውን ገቢ ለማሳደግ ህብረተሰቡን ተጠቃሚ ማድረግ በነዳጅ ላይ የሚስተዋለውን ኮንትሮባንድ ንግድና ብክነት ለማስወገድ ያለመ መሆኑን ማስተዋወቀ። ይሁን እንጂ የታለመለት የነዳጅ ድጎማ አተገባበር ሰፊ ክፍተቶችና ችግሮች የሚስተዋሉበት መሆኑን ጥናቱ አመልክቷል። በተለይ የነዳጅ ማደያዎችና ቸርቻሪዎች አካባቢ ሌብነትና ህገወጥነት እንዲሁም የኮንትሮባንድና ብክነት በስፋት የሚስተዋል መሆኑንም ተናግረዋል። በህገወጥ የጦር መሳሪያ ዝውውርና ኮንትሮባንድ ንግድ የተሳተፉ ከ500 በላይ ተጠርጣሪዎች በቁጥጥር ስር ውለዋል። በደቡብ ክልል ጋሞ ዞን የተቋቋመው የሚሊሻ ጽፈት ቤት በ2015 የመጀመሪያ ሩብ ዓመት በተለያዩ ህገወጥ ተግባራት የተሳተፉ ከ500 በላይ ተጠርጣሪዎችን በቁጥጥር ስር በመዋል ለህግ እንዲቀርቡ ማድረጉን ነው ያስታወቀው። በዞኑ የሚሊሻ አባላት በማሰማራት በኮንትሮባንድ ንግድ፣ ህገወጥ የመሳሪያ ዝውውርና በሌሎች ወንጀሎች የተሳተፉ 528 ተጠርጣሪዎችን ለህግ እንዲቀርቡ በማድረግ በመንግስትና ህዝብ ላይ ሊደርሱ ይችላሉ የተባሉ ጉዳቶችን መከላከል ተችሏል ሲሉ የዞኑ መንግስት ኮሙኒኬሽን ጉዳዮች ኃላፊ አቶ አብዮት አባይነህ ተናግረዋል። እነዚሁ በዞኑ በተቋቋሙት የሚሊሻ ጸጥታ ኃይሎች አማካኝነት በቁጥጥር ስር የዋሉ ተጠርጣሪዎች ለአካባቢው ሸንጎ ተላልፈው በመሰጠት ጉዳያቸው በህግ እንዲታይ እየተደረገ ነው ሲሉ ኃላፊው ገልጸዋል። በ2023
በአልጣሽ ብሔራዊ ፓርክ ሰደድ እሳት ተከስቷል። በምዕራብ ጎንደር ዞን ቋራ ወረዳ በሚገኘው በአልጣሽ ብሔራዊ ፓርክ ውስጥ ሰደድ እሳት መከሰቱን ነው የቋራ ወረዳ ኮሙኒኬሽን ቢሮ ያስታወቀው። የሰደድ እሳቱ በአልጣሽ ብሔራዊ ፓርክ በርሚል ተብሎ በሚጠራው አካባቢ ከሰሞኑ መከሰቱ የተነገረው። የተነሳው ሰደድ እሳት በቦታው ተገኝቶ መመልከት መቻሉን የቋራ ወረዳ ኮሙኒኬሽን ቢሮ ኃላፊ ተናግረዋል። ሰደድ እሳቱን ለመቆጣጠር እየተደረገ ስላለው ሁኔታ ማወቅ ባይቻልም በቀጣይ ለብሔራዊ ፓርኩ ስጋት መሆኑ ተገልጿል። የአልጣሽ ብሔራዊ ፓርክ የህልውና ስጋት እንደገጠመው ከአሁን ቀደም መነገሩም ይታወሳል። በፓርኩ ብርቅዬ እንስሳት የሆነው ጥቁር ባለጋማ አንበሳን ጨምሮ ሌሎች የቱሪስት መዳረሻ መሆን የሚችሉ የዱር እንስሳት ያሉበት ብሔራዊ ፓርክ እንደሆነም ይታወቃል። ነጋዴዎች በእንስሳት አማካኝነት አደንዛዥ እጽ ወደ ኬንያ በድብቅ ያስገቡ ነው ተብሏል። የቁም እንስሳት ነጋዴዎች ከኢትዮጵያ ሞያሌ እስከ ናይሮቢ ባለው መስመር በእንስሳት አማካኝነት አደንዛዥ እጽ ወደ ኬንያ በድብቅ እንደሚያስገቡ እንደተደረሰበት ነው ዘኢስት አፍሪካን የዘገበው። ነጋዴዎች በጭነት ተሽከርካሪዎች ከኢትዮጵያ ወደ ኬንያ በሚያጓጉዟቸው እንስሳት አካላት ውስጥ ሳይቀር አደንዛዥ እጽ ደብቀው እንደሚያሳልፉ ዘገባው ጠቅሷል። በህንድ የተከለከለ አልኮል የጠጡ 30 ሰዎች ሲሞቱ የተቀሩት ለአይነ ስውርነት ተዳረጉ። በምስራቃዊ ህንድ ቢሃር ግዛት የተከለከለ አልኮል የጠጡ 30 ሰዎች ናቸው መሞታቸው ተነገረው። የተቀሩት 20 ሰዎች ደግሞ ለአይነ ስውርነት መዳረጋቸው ተገልጿል። በህንድ እንዲህ አይነት ክስተት የተለመደ ተግባር ሲሆን ሀገሪቱ የተከለከለና ርካሽ አልኮል በመጠጣት በርካታ ዜጎችን በየአመቱ ታጣለች። መንግስት በእነዚህ በባህላዊ መንገድ የሚመረቱ ገዳይ አልኮሎች ላይ እገዳ ቢደነግግም ስራው በጣም አትራፊ በመሆኑና በህገ ወጥ አዘዋዋሪዎች በመመራቱ የአልኮል ስርጭቱን ለመቆጣጠር አዳጋች እንደሆነም ይነገራል። ጎግልን ሊያጠፋ የሚችል ቻት ጂፒቲ የተሰኘ አዲስ መተግበሪያ ተሰርቷል። ይህ አፕ ለዓለማችን ሰዎች አዳዲስ አገልግሎቶችን ይዞ መምጣቱ የተገለጸ ሲሆን በተለይም የጽሑፍ መልእክቶችን በመቅረጽ በኩል እጅግ ፈጣን አገልግሎት ይሰጣል ተብሏል። ከዚህ በተጨማሪ ይህ አፕ ግጥምና ዘፈኖችን በአጭር ሰከንድ ውስጥ እንደሚሰራ የተገለጸ ሲሆን አዲሱ አፕ በአንድ ሳምንት ውስጥ ከአንድ ሚሊዮን በላይ ደንበኞችን ማፍራቱ ተገልጿል። በዚህም ጎግልን ከጥቅም ውጪ ሊያደርግ የሚችል ተብሎለታል። አድማጮች ከሃመር ሚዲያ ለሰዓቱ የነበረን ቆይታ ይህንን ይመስል ነበር። ላይክ ሼር እንዲሁም ሰብስክራይብ በማድረግ አብሮነታችሁ አይለን። ሰላም።